መልካም እንግዲህ ኦፊኮ በተደጋጋሚ እንደ ድርጅትም የብሔራዊ መግባባት እንዲደረግ ሲወተውት ጥሪ ሲያቀርብ እንደነበረ ይታወቃል። አሁንም እየነገሩኝ ያሉት ያው ለድርድር ፍቃደኛ እንደሆኑ ወይም አንድና አንድ መፍትሄው ኢትዮጵያን ከመፍረስ የሚታደገው በ24 ሰዓት ውስጥም ቢሆን ሊያድን የሚችለው አፋጣኝ ብሔራዊ መግባባት እንደሆነ ነግሮኛል። ሰሞኑንም እንግዲህ የአሜሪካ መንግስት ከመርጫው በኋላ ይሄንን ብሔራዊ መግባባት እንዲደረግ ንግግሮች እንዲደረጉ በሚል ተናግሯል። መንግስትም በሰላም ሚኒስቴር በኩል እንዲሁ ብሔራዊ መግባባቶች ከመርጫው በኋላ ወይም ብሔራዊ ንግግሮች እንደሚደረጉ አስታውቋልና በዚህ ብሔራዊ ንግግሮች ላይ ከምርጫ በኋላ ይደረጋል ተብሎ በሚጠበቀው ላይ ኦፌኮ እንደ ድርጅት ይገኛል ወይ ይሳተፋል ወይ? እኛ ድርድር ውስጥ እንሳተፋለን። ምን አይነት መንግዴም ቢሆን ሀቀኛ ድርድር እስካለ ድረስ እንሳተፋለን። ያ ሲበላሽ ደግሞ እንወጣለን። ከምርጫ በኋላ የሚባለው ምርጫውን አበላሽተች አንድ ተጨማሪ ትልቅ አደጋ ትልቅ ተራራ በብሔራዊ መግባባትና እርቅ ላይ እዚህ ደግሞ አስቀምጠሽ ከምርጫ በኋላ የሚባለው ደግሞ ሌላ ምን ለማለት ነው? ችግሩ እዛ ላይ ነው። ከእኛ 5 ዓመት እንግዛና እናንተ 5 ዓመት እንዳታለቅሱ የሆኑ ነገሮች እናደርጋለን ነው ምንድን ነው? ከዛ በኋላ እኮ እኛም የራሳችን እንትን አለ። ይሄ ምርጫ አሁን የሚመጣው ምርጫ በየትኛውም ይዛል እኛ ብቻ አይደለም ገባን የሚሉትም 5 ፓርቲዎች አይቻሉ። ነፃና ፍትሃዊ ምርጫ የሚሆንበት ማመዘኛ የሚያሟላበት የለም። እኛ ከመጀመሪያው ሁሉ የለም ብለን ነው ይሄ እስኪሟላ ድረስ። ትንሽ በአንዳንድ ነገሮች ያማል። ይሄ እኮ ለማንም ግልጽ በሆነ መንገድ ለፈረንጆቹም ግልጽ በሆነበት በዋናነት በኦሮሞ ወጣቶች ደም የመጣ ለውጥ ነው ይሄ። ይህንን ማንም መርሳት የለበት። ኦፒዶም ሆነ ብልጽግናም ሆነ ማንም ሆነ መርሳት የለም። በኦሮሞ ወጣ በዋናነት ከ5000 በላይ ህይወት ገብረንበት ነው። እኔ ጭምር ስንት የኦሮሞ ታጋዩ ታስሮበት ተኮላጅቶበት ተደብድቦበት ለውጥ የመጣው እንጂ ዝም ብሎ በጨዋታና በእንትን የመጣ ለውጥ አይደለም። እና ለሚወጡ የሚሉ ሰዎች አንዳንድ ጊዜ ትንሽ ያናዳኛል። ይሄ ለውጥ እኮ ያመጣ ነው በምን መንገድ እንደሆነ ማንም ያውቃል። ቡሾፍቱ ላይ እኮ ተከስሼበታለሁ። 700 ነው ስንት ወጣት ተገሏል ብለ የሐሰት እንትን አደረግ ብሎ ተከስሼበታለሁ። እንዴት ይሄ ለውጥ እንደመጣ ገዢው ፓርቲን የሚያጀቡ ያሉ የፖለቲካ ኃይሎች ሁሉም ያውቃል። እንዳውም ልክልሻለሁ። አንድ ድሮ የእኔ ክላስሜት ነበር በንጉሱ ዘመን ስላሄድ የዶክተር ብርሃኑ ነጋ ጓደኛ ነው እና ያሬ ጥበቡ ባል የጻፈው አንድ እንትን ካልደረሰሽ ልክልሻለሁ እና ቆንጆ እንትን ነበር። ምን አድርጌ ምን ሆነን እዚህ ደረስን? ይሄ ምርጫስ እንዴት ምን ወዴት እየወሰደን ነው ሊወስደን ነው ብሎ የጻፈው ሊንኩን እንትን አድርጋ ልክልሻለሁ እና ችግሮች አሉ። እና ይህንን መሰረታዊ ችግር ቁጭ ብሎ ለመፍታት ደግሞ ሌላም አለም የተሳካላቸው የሰሩት ሌላ ማጂክ ፎርሙላ ምንም ነገር የለም። ቁጭ ብሎ ተደራድሯል፣ ተነጋግሯል፣ ተመካክሯል የሚሆናቸውን ከህዝቦቻቸው ጋር ወስኖ ስራ ላይ አውሏል። ስለዚህ ከመንግስት ጥሪ ካረገ ከምርጫ በኋላም ቢሆን እርስዎ ሰላማዊ ውይይት ካለ ይሳተፋሉ? እኛ ሀቀኛ ድርድር እንደራደራለን። ይሄ ዝም ብሎ የለበጣ ሰላም የሰላም ሚኒስቴርም ሆነ የለበጣ የምናምን የቀልድ ውይይት ግን መሄዱም ሰልችቶኝ መተው ጀምራለሁ። ነገር ግን አባሎቻችሁ እንደታሰሩ ድርድር ታደርጋላችሁ የሚል ጥያቄ ቢመጣባችሁስ? ሁሉም ድርድር በእንትን ላይ ነው። ግን የሚመጣው ድርድር ከምርጫ የምርጫውንም እንትን መፍታት የሚችልበት ነው። አሁን እኔ ለምሳሌ እንደ ፖለቲካል ሳይንስ ተማሪ ቢጠይቅኝ እኔ ለምሳሌ ከምርጫ በኋላ የሚጠይቀው ጥያቄ ምንድን ነው? ነፃና ፍትሃዊ ምርጫ ከስድስት ወር እስከ አንድ ዓመት ድረስ ነፃና ፍትሃዊ ምርጫ መምራት የሚችል የጋራ መንግስት ይቋቋም ነው የሚለው። አይገባኝ አረንጓዴው ዶሮ እንዳይሆን ብዬ እና እንትኑ ጨዋታው ነው የምልሽ። ጨዋታው እቺ ምርጫ አልፈን እኛ እንዲህ እናደርጋለን ሙሉ ጨዋታ አይሆንም። እሱ ጨዋታ አይሆንም።
በተበላው ቁብ ምርጫ ካሄደሽ ከዛ በኋላ እንግዲህ እስከ 5 ዓመት ድረስ የዛን ጊዜ ነፃና ፍትሃዊ ምርጫ ታገኛላችሁ። እስከዛ ታስቸግሩን አይነት ነገር ከሱጫታ ወጣ። ስለዚህ ድርድሩ ቢሲቢ ይደረግ የሚያቀርቡት ሐሳብ ከ6 ወር በኋላ በድጋሚ ምርጫ ይደረግ የሚል ነው። ከ6 ወር እስከ 1 ዓመት እሱ በስምምነት ነው የኔ ውሳኔ አይደለም። ግን በስምምነት 5 ዓመት ሳይሆን በአንድ ዓመት ጊዜ ውስጥ በ7-8 ወር ጊዜ ውስጥ በገለልተኛ ነፃና ገለልተኛ ምርጫ ቦርድ የሚመራ ምርጫ ያስፈልጋል። ሰላምና እንደምኩ ያነሳሁት ነው ፕሮፌሰር ከተነሳሁት ተደራዳሪዎች ወይም ተቃዋሚ ተፎካካሪ ፓርቲዎች መንግስት ላይ ሊፈታ የማይችለውን ጥያቄዎች ፈታኝ ጥያቄዎች ይጠይቃሉ። ቅድም እርሶ እንደውም እንዳሉት ወተት ጥቆ ካልሆነ እንደ ይላሉ ፈታኝ ነገር ያቀርባሉ ነው እኮ እናንተም ስትሰሙ ነው። ፈታኝ አይደለም ይሄ እኮ ዓለም ያለፈበት መንገድ ነው። ሲቸገር እስራኤል ሁሉ እኮ በሰለጠነ ያመለ እንትን እኮ የእንትን መንግስት አቋቁማለች። እንዳውም 2 ዓመት አንደኛው እንትን ጠቅላይ ሚኒስትር ይሁን 2 ዓመት ሌላው ጠቅላይ ሚኒስትር ይሁን ብሎ እኮ ምርጫ ሁሉ ሲቸግራቸው እነዛ ሁሉ አራት በአንድ ዓመት ውስጥ እኮ እነዚህ አካባቢ 4 ምርጫ እኮ ነው ያካሄዱት። ችግሮቻቸውን መፍታት ስላልቻለ የእስራኤልን ህዝብ ድምፅ ያለው መንግስት መፍጠር ስላልተቻለ በጠመንጃና በስኳርና በዘይት ተመርጠሽ እንደገና የለም እስከ 5 ዓመት ስለ ምርጫ ጉዳይ አታንሳብኝ ጨዋታማ ከሆነ ሌላ ጨዋታ ነው የሚሆነው። ስለዚህ እኛ እየጠየቅን ያለው ለማንም ግልጽ በሆነ መንገድ ፌር ጌም የሚባል አለ፣ ፍትሃዊ ጨዋታ የሚባል አለ። ምርጫ አሜሪካ ይሁን አውሮፓ ይሁን የት ይሁን ፍትሃዊ የሚባል ጨዋታ አለ። እሱም መንግስት መቀበል አለበት፣ ሌሎቻችንም መቀበል አለበት። ከዛ ውጭ ግን በተወሰነ ደረጃ በሆነ መንገድ ጉልበት ካለኝ እንዲህ ያደርጋለሁ እንዲህ ይሆናል የሚለው ጨዋታ ንጉሥ ኃይለሥላሴ ሞክሮታል፣ አልጠቀማቸውም። መጨረሻ ላይ ደርግ ሞክሯል፣ አልጠቀማቸውም። ኢህአዴግ ሞክሯል፣ ህወሓት አልጠቀመውም። ለዶክተር አብይ ሌላ ታምር የሚፈጠርበት ሁኔታ ያለ አይመስለኝም። ዋናው መሰረታዊ ችግራችን ቅድም እንዳልኩ ያላለፍነው በ3000 ዘመን ውስጥ ያላለፍነው የታሪክ ፈተና ፖለቲካችን ማሰልጠን ስላልቻለን፣ ያ ደግሞ ሌላ ማጂክ ፎርሙላ የለው። አለም እስካሁን ድረስ ቸርችል ይመስለኛል ያለው ምንድን ነው፣ ዲሞክራሲ ጥሩ መንግስት አይደለ፣ ግን እስካሁን ድረስ ከሱ የተሻለ የፖለቲካ ስርዓት የለንም ነው ያለው። ስለዚህ ጨዋታው ከዚህ የተሻለ ጨዋታ ካለኝ አመንጠላ። ግን በአንድ በኩል ምርጫ ቦርድን በሌላ በኩል ደግሞ ሙርኩዝ ተሸክሞ ጠመንጃ ተሸክሞ ሁለት ሙርኩዝ ይዞ ተወዳደሩ ማለት አዋጣ። በነገራችን ላይ አንድ ነገር ልንገርሽ፣ ምርጫ ቦርድ ዶክተር አብይ ሲሰይ ምርጫ ቦርድን ወደ 20 ፖለቲካ ፓርቲዎች ተገኝተን ነበር። እነዚህ ዜዎች 8 ሾርት ሊስት ተደርጎ የመጨረሻው ተሰጠ። 6 ሰዎች ነው ሊስት፣ እነዚህ ላይ አስተያየት ስጡ ተባለ። እኔ ከ8ቱ 3ቱ ብቻ ነው የማውቀው። ስለዚህ እንዳውም ብርቱካንን አልጨምራትም፣ እባክን 24 ሰዓት ስጠን እንትናቸውን እኔ ከየት እንደመጡ የት እንደሰሩ ምን እንደሆኑ አይሆንም ማለት ነው። አይ እንግዳውስ ነገ እንዳይቸግረኝ፣ ለዚህ ነው እንዳይቸግረኝ። ምርጫ ቦርድ አሁን በተመረጠበት መንገድ ከተገፋ እናንተም አላችሁበት፣ እናንተም ድምፅ ሰጥታችሁበታል እንዳንባል ሪዘርቬሽን ጻፍልኝ። እንደዛ ነው አልኩት፣ ሪዘርቬሽን ጻፍልኝ። መጀመሪያ ምርጫ ቦርድ ይሄ ምርጫ ቦርድ ሲሰየም ይጻፍ አይጻፍ እርግጠኛ አይደለሁም፣ ግን ይህንን በምስክር ፊት ማለት ትዝ ይለኛል። አንዱ እንደፈራሁት ምርጫ ቦርድ የዚህ ቀውስ አንዱ ማዕከል ሆኖ እየወጣ ነው። መልካም እንግዲህ ወደ ምርጫው ማጠቃለያ ላይ እመጣለሁ። የእጩ ምዝገባ ከመጠየቁ በፊት እርስዎና ዳውድ ኢብሳ ከጠቅላይ ሚኒስትር አብይ አህመድ ጋር ሚኒስትራዊ ውይይት ያደርጋቸዋል ተብሎ በአንዳንድ ሚዲያዎች ላይ ሲነገር ነበረ። ሚኒስትራዊ ስብሰባ ተደርጓል ወይ? እውነት ምንስ ነበረ ስብሰባው ተደርጎ ከነበረ? እኔ ምስራዊ እንትን አይደለም፣ እኔ ምስራዊ ለምን እንደሚሆን አላውቅም። ኦሮሞ አካባቢ ፓርቲዎች አካባቢ ያለውን ችግር በተለይ ኦነግ የተጠየቅነው እሱ ኦነግ አካባቢ የተፈጠሩ እንትን አንጋፋ የኦሮሞ ፖለቲካ ድርጅት ሰውነ ከምርጫ በዚህ ጭቅጭቅ ከምርጫ እንዳይወጣ
አግዙን የሚል በማስታረቁ አግዙ የሚል ተነጋግረናል። እንብያላችሁናንተ? ነው አላልን። በእኛ በኩል አራት እንትን ያልነው ጥያቄ ባነው ፕሮግራማው በሽምግልና የተሰየም ነው። እነተም ኤግዛም ነው ኤግዛም ቀን ፊ እንትም ይያለው ነው ላስተራግነት አለመችም። ባንድ በኩል ከሆነ ጋር ተወዳዳሪ ነን፣ በሌላ በኩል ደግሞ ስምነት ሰነድ ተፈራርመናል አጋርነን ማለት ነው። ስለዚህ አለመችም ሁለቱ ወገኖች ሽማግሌ ቡቁጥሩ ይሻላል ብዬ ነበር። ተዝስ ከመለኝ ዳውድም ደግሞ ሽማግሌ ተሆኖ የተመረጡ ሰዎች በግልጽ ቋንቋ ይቸግሩኛል። እኔ ብቻዬን ነው መጣው። ሽማግሌ ሆኖ ተባሉ ሰዎች ደግሞ አይስማሙኝ ብሎ አስረግጦ ተናግሮ ከዛ በኋላ አንድ ሁለት ጊዜ ሽማግሌ ተባልነው ተገናኝተን እንትን ነው እና ሌሎች ግን የኛንም ድርጅት ጉዳይ ዛው ላይ አንስቻለሁ። ወነክ ብቻ ሳይሆን ያም ከዚህ ምርጫ ልንወጣ እንደምንችል የሚለውን ተነጋግረናል። በዚሁ ካነሱ ታይቀር በየኦሮሞ ፖለቲካ ውስጥ የሚነሳው እንግዲህ አተስማሙ እርስ በርስ እንደው በጣም ከፍተኛ ችግር አለባችሁ፣ የነክል የሪዮት ዓለም ልዩነት ሳይኖራችሁ ፐርሰናል ታርጉታላችሁ፣ ግዙፍ የሀገር ጉዳይ ያለ የግል ጠቦች ታርጉታላችሁ ለመከረራችሁ ተብሎ ይታማል። ለዚህ የሚመልሱት ካለ እሱ የኢትዮጵያ ፖለቲካ ክፍፍል የኦሮሞ ብቻ አይደለም፣ በሽታው ሁሉም ነው። አሁን ስንት ስማቸው ኢትዮጵያ ምን ይባል እንጂ ስንት አማራ ተኩር የሆኑ ብዙ ፖለቲካ ፓርቲዎች አሉ። እንዳውም እኮ የኦሮሞ ይሻላል። በእውነቱ እኮ ኦሮሞ ሁለት ወይም ቢያንስ በተቃዋሚ አካባቢ ሁለት ነው ያለ፣ ሁሉም የሚያውቀው ሁለት ግዙፍ ፓርቲዎች አሉ። አብዛኛውን ኦሮሞ ድምፅ ሊይዙ የሚችሉ እንዳውም የተሻለ ኦሮሞ በዛ በኩል እኮ ችግር የገጠመን በመንግስት በኩል ነው እንጂ በዚህ እንትን በሚለው ሁለት ናቸው። ሁለቱም ደግሞ ስምምነት አለን፣ አንዱ ሌላው ላይ እንደማይወዳደር ሁሉ ስምምነት አለን። ህዝቡም ደግሞ ያንን እየጠየቀ ነበር፣ ሁለት ድምፃችን አትክፈሉ፣ ሁለት ሶስት ናችሁ መታችሁ የሚል እንትን ነበር። ስለዚህ ሌሎች ድርጅቶች ቢኖሩም አብዛኛውን ኦሮሞ ሊባል በሚችልበት ደረጃ ሁለት ትላልቅ ፓርቲዎች የሚባሉ አሉ። እንደውም የኦሮሞ ይሻላል ማለት ነው ከሌላ ጋር ሲታወዳደር። መልካም እንግዲህ፣ በሽታው ግን የኦሮሞ ብቻ አይደለም። ጥሩ ነው ማለት አይደለም፣ ከዚህ የተሻለ ስራ መስራት ነበረብን። ለመስራት ስንሞክር ግን ለምሳሌ እኛና እውነት ሞክረናል በተለያየ ደረጃ። እንደውም ባለፈው ምንድነው የኛ ቢሮ ሲመረቅ ነበር ሲያደለ 20 አመት የቆየ ምስጢር አወጣብን ዳውድ። ከ20 አመት በላይ አብረን ለመስራት ሞክረናል ብሎ እንትነው ማለት ነው። ባለፈው አመት ደግሞ ምርጫ ውስጥ በጋራ እንገባለን ብለን ተፈራርመናል። መልካም እንግዲህ፣ ሰሞኑን ኦነግ በይፋ መግለጫ ሰጥቷል፣ የኤርትራ ወታደሮች ኦሮሚያ ላይ መሰማራታቸውን ነው። የእርስዎ ድርጅት በዚህ ጉዳይ ላይ ምንም ያለው ነገር የለም፣ እርስዎንም ጨምሮ ምንም አላሉ። ምንድነው እኔ በዋናነት ትልቁ ችግር የኢትዮጵያ መንግስት ነው። ስለ ኤርትራ ሰራዊትን መግባትም ስለ ኦሮሚያም ሆነ ሌሎች አካባቢዎች እየተደረጉ ስላሉ ነገሮች እኔ በዋናነት መደገፍም መከሰስም ያለበት የኢትዮጵያ መንግስት ነው። እኔ በዛ አቅጣጫ ነው። አሁንም ቢሆን ኢትዮጵያ በግድ አልመጡም። ስለዚህ የኢትዮጵያ መንግስት ለምን በሀገሪቱ ዜጎች ላይ የውጭ መንግስት ጉልበት ለምን ለመጠቀም እንደሚሞክር አላውቅም። ያው ለራሱ ችግር ኖሮት ይችላል፣ ግን በዋናነት መጠየቅ ያለበት የኢትዮጵያ መንግስት ነው። ከኦነግ ጋር እያወራን ስለመጣንበት ነው የኦነግን ጉዳይ። እንግዲህ ውህደት እንደፈጸማችሁ እንደተፈራረማችሁ አብራችሁ ለመስራት ይታወቃል ከአመት በፊት። ነገር ግን ያን ያክል እዚህ ግባ የሚባል ተግባቦት ሳይኖራችሁ ነው ውህደት ያደረጋችሁት። የብልጽግናን ድምፅ በኦሮሚያ ላይ ለመበተን ብቻ ለጥምረቱን የፈጠራችሁት ለመበተን ብቻ ነው ተብላችሁ ነው የምትታሙት። ለዚህ መከላከያ ያሉት ለዚህ የሚሰጡኝ መከላከያ ነው። እሱ እንትን አይደለም፣ ነግሬሻለሁ እኮ። ለነገሩ ሁለቱም ፖለቲካ ድርጅቶች ከ20 ዓመታት በላይ
አንዱ የሌላውን ጥቅም እንዳይጎዳ የኦሮሞ ህዝብ መሰረታዊ ጥቅሞች ላይ እንዳይጋጭም ለብዙ ሰው በይፋዊ ያልሆነ ቅድም እንዳልኩሽ ዳውድ ላይ ባልተበቁበት እንትን ያወጣው እንትን እውነት ነው። 20 ዓመት በላይ ቆየ እንትን አለ። ከዛ በኋላ ደግሞ ትግሉ እኮ ላል የቄሮ ትግል የሚባለው ምን ትግል የሚባለው ሁሉም ነው የተሳተፈበት። ቄሮ እንዴት ተፈጠረ፣ እንዴት አደገ፣ እንዴት ሲደረሰ የከፈለው መስዋዕትነቱ የሁሉም እኮ ነው። እስር ቤት ሁሉም እኮ ነው የነበረው። መሞት አብሮ ነው የተገደለው፣ አብሮ ነው የተደበደበው፣ አብሮ ነው ሲታገል የነበረው። የኦሮሞ ህዝብ መብትን በሚመለከት ደረጃ እንዳውም እኛ ዘገየን እንጂ እንትን አልነበረም ማለት ነው። ትናንት ብልጽግና ስለተፈጠረ ሳይሆን ከሀያ ዓመት በላይ የቆየ እነሱም ተፈጥሮ በገፉበት መንገድ እኛም ተፈጥረን በገፋንበት መንገድ ትንሽ ድሮ ድርጅታችን ሲፈጠር ዝምድናችን የተበላሸ ነበር። ከዛ ውጭ ግን የህዝባችንን ጥቅም በሚያስከብር መንገድ ሁላችንም ገፍተናል። አሁን እኛን ከመጀመሪያ ነው ከቤት ስንመጣ በኢትዮጵያ ደረጃ ተንቀሳቅሰን ለሁላችንም የምትሆን ዲሞክራቲክ ኢትዮጵያ መፍጠሩ ይሻላል ሌሎች ነገሮች ከሚገባን የሚል ነበር። ኦነግ ደግሞ ራሴን እድል በራሴ መወሰኑን ያጎላ ነበር። እነዚህ ነገሮች ቢኖሩም ያለመነካካትም ወይም ደግሞ በተቃራኒው በተወሰነ ደረጃ በተለያየ መንገድ የመተባበርም እንትን እኮ ከሀያ ዓመት በላይ የቆየ ነው። እና አሁንም ቢሆን የብልጽግና እንትን አለ። ከብልጽግና ጋር ማነው ኦፒዶ እኮ ብልጽግና ሳይሆን እኮ ሞክረናል። ጋዲስ ኦሮሞ ብለን እኮ ሞክረናል። እንትኑ አይደለም ችግሮች እንዲፈቱ በተለይም ኦሮሚያ አካባቢ የሚንቀሳቀሱ መንግስት አካባቢ ኦፒዶ አለ። ከመንግስት ውጭ ደግሞ እነዚህ ሁለቱ ትላልቅ ድርጅቶች አሉ። ሌሎችንም ጨምረ ችግሮች እንፍታ ብለን እኮ ተፈራርመናል እንትንም ማለት ነው። እነሱ ግን ይመስለኛል ያንን ስምምነት መንግስት አካባቢ ያሉት አጅቡን አይነት ነገር ስለመሰለን ነው እንጂ እና ብልጽግናን የፈለጉ እና የማይፈልጉ ኦፒዲዎች ስለተከፈሉ እና እዛ ውስጥ ስለ ነገሮች ስለተበላሹ እንጂ እንትን አልነበረ። ልዩነት ከሌላችሁ ቅርርቡም ካለ አንዱ ለአንዱ ሲጨነቅ ደግሞ አይታይም። ለምሳሌ የኦነግ ሊቀመንበር በቁም እስር ላይ ናቸው እየተባለ አምነስቲ ኢንተርናሽናል ሳይቀር እንኳን በቁም እስር ላይ ናቸው ያሉት እያለ፣ ነገር ግን የእርሶ ድርጅት እርሶም በዚህ ጉዳይ ላይ ምንም ሲናገሩ አልተሰማም። እና እንዴት ነው ውህደቱ? ምን እርባን አለው? የውደት ሳይሆን ትብብራችን ለነገሩ በወለፍም በእኛም ላይ በተከፈተው በዚህ ግፊት ሁላችንም የቻልነውን ያህል እንትን እያልን አይደለም። እሱ እውነት እንትን ነው። አንዳንድ ጊዜ ደግሞ ምንድን ነው መንግስትም አሁን ከተከፋ በኋላ የበለጠ እንዳይከፋ አንዳንድ ነገሮች በሁለታችንም ላይ ቀላል ያልሆነ ግፊት ስለሚካሄድ ተጽዕኖ ስለነበረ እንጂ ሌላ ምንም ያናክል ችግር የለው። በእኛ በኩል እና በነሱ በኩል ያለመተሳሰብ ጥያቄ አይደለም። ትንሽ የገባንበት ቀውሱ ከተፈለገ በላይ ችግር ውስጥ እንዳይከተል ድርጅቶቻችንም እንትን እንዳይል በጥንቃቄ የመንቀሳቀስ ጥያቄ እንጂ ሌላ ምንም ችግር የለው። የመጠላላት ወይም አንዱ የሌላው መውደቅ ስለፈለገ አይደለም። መልካም። እንግዲህ በስተመጨረሻ ወደ እርሶም ማንሳት የሚወዱ ይመስለኛል፣ ወደ ምርጫ ነው የምንሄደው። እንደውም በቅርብ ቃለ መጠይቆት አይቻለሁ እና ትንሽ ብርቱካን ላይ አስተያየት ለመስጠት የተቆጠብ ነው። መቼስ ታጋይነት ምን ይደረግ ብለን ነው ብለዋል። ሶስት ቅድምም መግቢያችን ላይ እንዳሉት አቋርጮት ነው እንጂ በስተመጨረሻ እንመጣለን ብዬ ሶስት ትልልቅ ነገሮች ይታዩኛል ምርጫ ቦርድ ላይ ብለዋል። ግዙፍ የሆኑ ነገሮች፣ ምርጫውም እንዲሁ የጨበራ ምርጫ ነው ያሉበት ንግግሮትን ሰምቻለሁ። ጠቅለል አድርገው ስለ ምርጫ ያለውን ምርጫ ቦርድ እየሰራስ አይደለም ወይ ያለው ይኸው ከአቅሜ በላይ የምርጫ ጣቢያዎች ተከፈቱብኝ እያለስ
አይደል ወይ ፈተናውስ የታየለት ነው ወይ ሳይቆጠርለት የሚለው ተቀላላርገን ምርጫ ቦርድ እንግዲህ ፈተናውስ ገብቷል ቢያንስ የገለልተኝነት ፈተናውስ ገብቷል ይሄንን እንዴት ማለፍ እንደምትችል ቡርቱካን ጨምሮ ምርጫ ቦርዱ ነው መመለስ ያለበት ቀላል ያልሆነ የገለልተኝነት ፈተናውስ ገብቷል ለምሳሌ ምርጫ አስፈጻሚ ተብሎ ለኛ የተላከው ቅድም ተናግራለሁ ተላላኪ እንጨት አውራጅ ስራአት ምን እየተባለ የኢትዮጵያ መንግስት ላይ የመንግስትን የሚሰይም አካል የሚያስመርጥ አካል በዛ ወንድሞቻችን ስራ ቢያገኙ አልጣላም ካሁኑ ማስራቤቶች ስራአቶች ጭም ያሉበትን ዝም ብሎ ባለን መረጃ የተወሰኑ የመንግስት አካላት ጋር ተባብሮ ዝም ብሎ ከየቦታ ሰብስቦ ከየት እንደመጡ እንደነማ እንደሆኑ ምን እንደሆኑ የማይታወቁ ሰዎች በጽሁፍም ደጋግመን አሳውቀናል የተሰማሩበት ነው። በእንደዛ አይነት ሁኔታ ነፃና ፍትሃዊ ምርጫ ለማካሄድ ለመምራት ምርጫ ቦርድ ወይ ፍላጎቱን የለውም ወይ የገባበት ወጥመድ አላስቻለው ሁለቱን እነሱ ናቸው ማለት ያለባቸው ወጥመዱ ነው ያስቸገራቸው የገቡ ሳያውቁት የገቡበት እንትን ወይም በፍላጎትም ጭምር ያለውን ሁኔታ ለመሸፈን ነፃና ፍትሃዊም ባይሆን ከዚህ በፊት ያለፉት የኢትዮጵያ ምርጫ ኃላፊዎች በመሩበት መንገድ ይሄንን ንምራ አይነት ውስጥ ይግቡ አይግቡ እሱን እርግጠኛ አይደለሁም ግን ምርጫው ነፃና ፍትሃዊ የሚሆንበት መንገድ ምንም የለም 50 በመቶ በላይ እኮ የለም 50 በመቶ በላይ አብዛኛው ወርኛ አሁን ውድድር ውስጥ የለም እና ኢዜማም እኮ በቀደም ሲቃል ነው አንዱ ዓለም የሚባለው ልጅ ሲናገር እንትን ነው ሲያለክስ ነበር እንትን እንደዚህ ሆነ ብሎ ስለዚህ ትግራይ ጫካው ከመጀመሩ ጫውታው ሳልገባ አሁን እኮ 50 በመቶ በላይ ሁሉንም ሲደምር ቤኒሻንጉል ኦሮሚያን ትግራይን አንዳንድ ደቡብ አካባቢን አንዳንድ አማራዎች አካባቢ ሲጨምር እኮ 50 በመቶ በላይ እኮ ምርጫ ቅርጫ እንኳን የሚሆንበት ምንም ነገር የለም ምናልባት አዲስ አበባና አንዳንድ አማራ አካባቢ አዲስ አበባም እኮ ችግር አለ እንትን የሆነ እኮ ምርጫ ተፈጥሯል እኮ አንድ ሺህ 500 ነው ምናምን ፊክሽን ሲሆን ማንም እንትን የማይልበት አዲስ አበባ ውስጥ እንኳን ሁለት ምርጫ ጣቢያዎች አሉ ሶማሌና ደቡብን ጨምሮ ወደ ስንት ነው ወደ 79 ነው ምናምን ምርጫ ቦርድ የማያውቃቸው ምርጫ ጣቢያዎች ተፈጥሯል ምርጫ ቦርድ የማያውቃቸው ምርጫ ጣቢያዎች ከየት መጣ ምኑ ከየት መጣ ምን ሆነ nobody knows እና ምንድን ነው መሰለሽ ዞሮ ዞሮ መጨረሻው ይሄ ምርጫ ሶስት ነገሮችን ይፈታል አይፈታም ፈተናው እሱ ዶክተር አብይ ማወቅ ያለበት እሱ አንደኛው ነፃና በሶስት ዘመን ታሪክ ውስጥ ኢትዮጵያ ለመጀመሪያ ጊዜ ዲሞክራቲክ ኢትዮጵያን የሚወልድ ምርጫ ይሆናል ወይ በሶስት ዘመን ታሪክ ውስጥ ዲሞክራቲክ ኢትዮጵያ ከዚህ ምርጫ ትወለዳለች ወይ እኔ ነኝ መስለኝ አንዲሱ አልፈም ብዬ በሙሉ አፌ የምናገረው ፈተና እሱ ብልጽግና ለማሸነፍ ኮን እሱ ችግር የለውም ኢህአዴግ አንድም ሲያሸንፍ ነበር በደርግ ጊዜ የሚሳባ ሲያሸንፍ ነበር በንጉሱ ጊዜ ፊውዳሉ ያሸንፉ ነበር ግን ዲሞክራቲክ ኢትዮጵያ አልተፈጠረችም ስለዚህ ዲሞክራቲክ ኢትዮጵያን የሚያስወልድ የሚወልድ ምርጫ ይመጣል ወይ አይመስለኝም አንድ ባይ ሁለተኛ ኢትዮጵያ ቢያንስ ሌላውን ብንተው ላለፉት 50 አመታት ከአንድ ቀውስ ወደ ሌላ ቀውስ ወደ ሌላ ቀውስ ስትሻገር ነው ኖረች ዘላቂ ሰላምና መረጋጋት ይፈጠራል ወይ ዘላቂ ሰላምና መረጋጋት ከዚህ ምርጫ የኢትዮጵያ ህዝቦች ያገኛሉ ወይ ዘላቂ ሰላምና መረጋጋት በ1950ዎቹ አካባቢ በንጉሱ ዘመን የኤርትራ ነጻ አውጪ ግንባር ተፈጠረ ከዛ በተለያየ መንገድ በደርግ በምን የኦሮሞ የትግራይ የሶማሌ የምን ከዛ በኤርትራ ነጻ ወጣት ተብሎ ደግሞ ባለፈው እንትን 20 አመታት የኤርትራና የኢትዮጵያ ጦርነት አሁን ደግሞ የትግራይ የኦሮሞ የምን ጦርነት እስከመቼ ነው ይሄ ልቂት የሚቀጥለው ይሄ ሁሉ ዋናው መጨረሻው ዞሮ ዞሮ የፖለቲካ ስርዓቱ
ማለፍ ያልቻለው ፈተና ሰላምና መረጋጋት መፍጠር ያልቻለው ነው። ውስጥ አልቻሉ የኤርትራን ፌዴሬሽን አፈረሱና እዛ ጦርነት ውስጥ ከተቱ። ደርግ ደግሞ የበለጠ እንትን ፈጠረ። ጊዜያዊ እንትን ፈጠርኳለን ብሎ ሲዘል የነበረው ኢህአዴግም ያው ያንን አስከፊ ጦርነት ውስጥ ከተተ። እንደገና ኢህአዴግ ደግሞ ሲፈርስ ደግሞ እኛ ላይ ፈረሰ እና አሁንም በሰፋ መንገድና ሁኔታ ይሄ ቅት እየቀጠለ እስከ መቼ እና ስለዚህ ዘላቂ ሰላምና መረጋጋትን ይፈጥራል ወይ ይሄ ምርጫ? ሶስተኛ ደግሞ ትናንት እንኳን ምን እንደ ትናንት ነው ከትናንት ወዳ የመን ሲሻገሩ ወደ 300 የሚጠጉ ዛሬ እንኳን የሆነ ሰው ጸሎት የህሊና ጸሎት ምናም ሲጠራ ነበር እንት ወነ ስብሰባ ላይ ወደ 300 የሚጠጉ የኢትዮጵያ ወጣቶች የባህር ሲሲ ሳይሆን ደቡብ አፍሪካ ስንት ጊዜ ነው በጅብ መንጋ እየተበሉ እንትን የሚሉት? በሊቢያ በረሃ አቋርጠው አውሮፓ ለመሄድ ሲፈልጉ ምን ስንት ጊዜ ነው የሊቢያ በረሃ ሲሳይ የሜዲተራኒያን ባህር የአሳ ሲሳይ ሁሉ? ይሄ ኢትዮጵያ ወጣት በሀገሩ ተስፋ ሰንቆ አምኖ እለወጣለሁ ብሎ የተሻለ ህይወት ይኖራለሁ ብሎ የምትኖርበት ኢትዮጵያ ትርጉም ያለው ኢኮኖሚክ ስርዓት ብልጽግና እንደባለ ወይ ይመጣል ወይ እሱንም የሚፈጥር አይመስለኝም። ምክንያቱም ሀብታችን ምናችን የሚያልቆ ጦርነት ላይ ነው፣ ጸጥታ ላይ ነው፣ ምን ላይ ነው። እነዚህ ሶስቱን ነገሮች የማይፈታ ምርጫ ዳቦ አይደለም አትበዩ። እኔ በዛ ነው መነጽረ እነዚህ ሶስቱ የታሪክ ፈተናዎችን ሊያልፍ የሚችል ዲሞክራቲክ ኢትዮጵያን በሶስት ዘመን ታሪክ ውስጥ ለመጀመሪያ ጊዜ ሊወልድ ይችላል ወይ? ሰኞ ነው ሩቅ አይደለም። አዎ መልካም። እንግዲህ እኔ ጥያቄዎችን በመጨረሻለሁ፣ በስተመጨረሻ የሚሉት ነገር ካለ እንደው እንደማጠቃለያ የምማነሳው ኦፌኮ መግለጫ ብቻ ነው የሚያወጣው፣ ሰልፎችን እንኳን እየጠራ አይደለም፣ ምንም አይነት የፖለቲካ እንቅስቃሴ የለም ብለው ይከሶታል። እንደ ድርጅት በግለሰብ ደረጃ ወይም በግሎ አይደለም የሚከሰሱት፣ እንደ ኦፌኮ ነው ክሱን የምሰማው። ምንም አይነት እንቅስቃሴ አያደርግም፣ ጥሪዎችን አያደርግም፣ መግለጫ ብቻ ነው የሚያደርገው ነው እና በዚሁም ከመጣሁ አይቀር እርስዎን ዳግም የማግኘት እድሉም ካጋጠመኝ አይቀርም ጠይቆት። እንግዲህ በኢትዮጵያ ፖለቲካ ውጣ ውረድ ውስጥ በጣም ቆይተዋል እርስዎ፣ መውጫ መግቢያውንም ያውቁታል። ኢትዮጵያ ፖለቲካ ከየት ተነስቶ እዚህ እንደደረሰ በማንበብና በጥናትም ሳይሆን በአካልም የተፈተነ ማንነት ስላሉት ነው እና እንደው ሲያዩት እየተነሳን እዛው ስንወድቅ ምን አይነት ስሜት ይሰጡታል? ይሰለቻል? በወጣው ከዚህ ያስብላል? ወይስ አሁን ሰሞኑን እንደሚያደርጉት ሽፍንፍን ብለው ይተኛሉ? ምንም ላለመስማት ላለማየት። እኔ በአጠቃላይ አንቺ የምትይው ስሜቶች እንደ ሰው ይፈጠራል። ለምሳሌ የታሰርኩኝ ጊዜ ጡረታ ለመውጣት ዝግጁ ነበርኩኝ። ከዚህ በኋላ ለማልፍለት ሀገር የሚል አይነት ስሜት ውስጥ ገብቼ ነበር። ግን ከእስር ቤት ደግሞ ሲወጣ ለምሳሌ እኔ አንድ መኪና ነበር የጠበቅኩኝ፣ የራሴን መኪና። ግን እዚህ ከየትና እንዴት ተሰምቶ እንደተጠራራ አላውቅም። ወደ 100,000 የሚጠጋ ሰው እዛን ሰሞን ደግሞ ከሱም ሶማሊያ ምንድን ነው ከመቃዲሾ ፓርላማ አባል ሁሉ መጥቶ ጠይቆኛል። እና ወደ ራሴ አካባቢ ደግሞ ከሳምንት በኋላ ሲሄድ የትውልድ አካባቢ ሪሊ ወደ 150 አካባቢ ኪሎ ሜትሮች እንደ ንጉሱ ዘመን ሰው ተሰልፎ ነው ሲያሳልፍ የነበረው። ወደ አምቦ አካባቢ እንደውም ከ2 ሚሊዮን ያላነሰ ሰው ነው ወጥቶ የተቀበለ። የምትችለውን ያክል ቀጥል፣ የጡረታ ጊዜ አልደረሰም የሚል አይነት ነገር ይመስላል እንጂ እነዛ ነው የሰጠኝ እንጂ ቅድም እንዳልኩሽ እንትኖች ነበሩ ያልኩ ስሜቶች፣ ምንም ጥያቄ የለም። እንደገና አንድ ነገር አይቼ እንትን ለማለት የተወሰነ ጊዜ መቆየቱ ምናልባት ቅድም ያልኩ ከተሳካ ዲሞክራቲክ ኢትዮጵያ ስትወለድ ለማየት ሊሆን ይችላል።
ቆይቻለሁ ማለት ነው። እና ለተወሰነ ጊዜም ይቆያሉ በዛ ምክንያት። ሌላው ግን ለምሳሌ ህዝባዊ ሰላማዊ ሰልፍ ሌሎች ነገሮች ብዙ ሰዎች የማያውቁልን ነገሮች አሉ። ገዢው ፓርቲ በእኛ ላይ ይጨክናል። እና አሁን እንዳለንም ሆኖ በተለያዩ መንገዶች ትግላችን የማደራጀቱ ምን የማደረጉ ምን የማደረጉ አለ። ግን ለምሳሌ ለምን የገዢው ፓርቲ እናንተ ላይ ይሄን ያክል ጨከነ? ለምን አንዳንድ የፖለቲካ መሪዎቻችሁ ታሰሩ ብትይ ምን ነው ያደረግነው ባለፈው ጊዜ? ሰሜን ሸዋ በዚህ እስከ ኩዮ ከዛ በኋላ ደግሞ አርሲ ባለን ሀራሪ ምንን ለማንም በሚታይ መንገድ ሚሊዮኖች ናቸው ተተከበሩ። አንዳንድ አሁን ባሌ ሮቤ ላይ አርሲ ሮቤ ላይ አሳሳ ላይ ሸሸመኔ ላይ ሀራር ላይ ድሬዳዋ ላይ ጭሮ ላይ በደሳ ላይ የወጣው ህዝብ እውነትም ገዢው ፓርቲ መደንገጡ አንዳንድ ጊዜ እንትን ነው ተገቢ ነው ነው የሚለው የሚያስደነግጥ በሚሊዮኖች የሚቆጠር ህዝብ ነው እንደ ጎፍ የወጣው። ገዢው ፓርቲ ያንን ነው በዛ ደንግጦ ነው የተወሰነውን ወደ እስር ቤት የተወሰነውን ሌሎች እርምጃዎች ውስጥ የሚገባው ማለት ነው። ስለዚህ እኛ በራሳችን መንገድና በምንችለው መንገድ ህዝባችን የማደራጀቱን የማታገሉ ሁኔታ ቀጥለናል። ግን አንዳንድ ጊዜ ውድ ዋጋም ደግሞ መክፈሉ አለ። ለምሳሌ በመቶዎች የሚቆጠሩ አመራሮች ታስረዋል። ቢሮዎቻችን በመቶዎች የሚቆጠሩ ተዘግተዋል። ግድያም አለ። ደጋፊዎቻችንም ምንም ብዙ ቦታ ሰሞኑ እንኳን ነቀምት ላይ ምናምን ላይ እስራቱ ቀጥሏል። ስለዚህ እኛ ምንድን ነው እንትኑን ነው እያየን ያለ ነው። የውሃ ልኩን እየለቃን የምንችለውን ትግል ለመታገል እየሞከርን ነው። መልካም ፕሮፌሰር፣ መልካም እድል እመኝልዎታለሁ። በድጋሚ እንግዳኝ ስለሆኑ በጣም በጣም አድርጌ ነው የማመሰግነው። መልካም እድል በድጋሚ አመሰግናለሁ። እኔም አሉታ ኮንቲኒው ያላለው በስፓኒሽ ያው ትግላችን ይቀጥላል። በተለይም ለገዢው ፓርቲ በሰከነ አእምሮ ኢትዮጵያን ነው የሚመሩበት መንገድ እና አቅጣጫን ቁጭ ብሎ እንዲያስቡበት ከገዢው ፓርቲ ጋርም ግፋ ብሎ የሚሉ የፖለቲካ ኃይሎችም እንወዳታለን የሚሉት ኢትዮጵያ አጉል ሜዳ ላይ እንዳትወድቅ፣ አጉል የመበታተን አደጋ ላይ እንዳትወድቅ እንዲያስቡበት ጥሪ አደርጋለሁ። ዞሮ ዞሮ በሀቅ የመብት ትግሉን ከመቀጠል ውጭ ሌላ ምርጫ የለንም። የህዝባችን ነጻነት መብትና ክብር እስኪገኝ ድረስ ትግሉ ይቀጥላል። ግን ሁሉም የፖለቲካ ኃይሎች ዲሞክራቲክ ኢትዮጵያ እንድትፈጠር፣ ሰላምና መረጋጋት የተጎናጸፈች ኢትዮጵያ እንድትፈጠር፣ የኢትዮጵያ ወጣቶች በተለይ ተስፋ ሰንቆ በሀገራቸው በህዝባቸው ተስፋ ሰንቆ የሚኖሩባት የተሻለች ኢትዮጵያ እንድትፈጠር በዛ አቅጣጫ እንዲያስቡና እንዲንቀሳቀሱ አደራላለሁ። እኔም እግዚአብሔር ይስጥኝ እላለሁ። እሺ ተመልካቾች፣ የፕሮግራሚን በዚህ ጨርሻለሁ። ሳምንት ሌላ ፕሮግራም በሌላ እንግዳ እስከምንገናኝ ብያላችሁበት ተነስተን